Sei lei cane na canta mano gubes. What's up my family? Zare baba de videos metanal. Zare arb no. ሶሻል ሚዲያ ላይ አናጋሪ የሆኑ ቪዲዮዎችን እንዲሁም ደግሞ እናንተ ፈታ ዘና ከሚያረጉ ቪዲዮዎች ጋር ተሰብስበው መጣዋል። እዚህ ቻናል አዲስ ሆናችሁ ወይም ደግሞ ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ሰብስክራይብ በማድረግ ይሄን ፈታ ዘና ላይ ቤተሰብ መቀላቀል ይችላል። እንዲሁም ቪዲዮ ላይክ ማድረጉን እንዳትረሱ። የኢትዮጵያስ በጣም የሚገርሙ ለተቸገሩትና በስደት ላሉት ድምጹን ሰጥተው ጸጋ ተርከዘከዘች ካደች ነይ እጪ ተብለሻለኩ። አንዳንድ ሴቶች ደግሞ ታዋቂና ፌመስ ለመሆን ይያላችሁ እርቃናችሁን አደባባይ ላይ ክብራችሁን መታወርዱት። አንዳንድ ወንዶች ደግሞ አላችሁ ሴቱን ወንድ እንኳን መለየት እስኪከብደን ድረስ የማይሆን አክሽን ያሳያችሁ ቪዲዮም ሰብሮ ወንዶች ለዴት ለዴት ነው። የሐሳብ ይመረከታችሁ ሁሉ አሰካክራችሁ እንድትጠብቁ ይፈልጋል። ስዋጋናሬ አስኩላፔ ማለው አቴምቴድ እመጭሽ ዳኒሻ በነገራችን ላይ ያለው ነገር የምር ነው። ማዘር ዘምር ስታስተዋውቅ እሺ አስራክላ ቁጥን ታውቀው። ኦኬ እሺ ሰላም ነው አይደል ነው እሺ ደሞ አክስናት እንግዲህ አክስናት። ኦኬ እሺ ሰላም ነው እይ ወንድሜ ነው ወንድሜ ነው ወንድሜ ነው ወንድሜ ወንድሜ ነው። አዎ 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 ከኔ መጣው እንዴ ሰላም ነው እዚህ ነው። ኦኬ እዩ ለላኛው እንደመጣዩ አንተ እንደመ ምን ሰላም ነው ሰላም ነው እንዴ ነው እሺ እዩ እቺ ደሞ ባንግላዴሽ የምትኖር እህተናል ሰላም እዩ መጣ ልጅ ልጅ መጣዩ እዩ ልጅ ልጅ አውቀሽ ኦኬ ታንም ታለች አረ ማዘር ዋት የምረን ነው አድ አት አት ጀግና ነው ግን እጂ አረ ተጋ ሄ ተጋ አራኒበት አረጀግናነህ ያ ታላንት ያላችሁ ልጆች በጣም ነው የምናደንቃችሁ ግን በጣም እየጠነቀቃችሁ። ቆይ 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 ፎቁ ምን እሺ ነው ያ አርገ ባየም እሺ ግን ጃምፕ ከቱል የለውም እኮ እንዴ አዴ አሬ ብራ ለነገስኩ ማለት እንዴት ቆይ ይሄ ኢሉዥን ማሞ አረ በለ እስኪ አንድ ሰው ያስረዳኝ ስለዚህ ነገር መታቆት ነገር ካለ ያዷ ባን 68 ዝልሃል ተጌጣይቱ
ስለዚህ አንተ ሰዎች ሚኒሊክ ወንደላጤ ነው ፈረስ ላይ ብቻውን ሳይውት ነስ ያልተቻለሽም አምሳችን ምንድን ነው እንደዚህ እልም? እኔ እባክሽ አንዳንድ እንደዚህ እልም እንበል ብዬ እኮ ነው። አንቺ እንዲማተት አረ አልጠፋም። ምን እሺ ነው አንተ ደግሞ ሙሉ ቀን ቡክ ይቃበቃ አልችልም የሚለው ነገር የለም። አበራሽ ተሆኖ ደግሞ ይፈታታል ይፈታታል። እማማ ብርቅ እኮ ነው። ና ፍሪጅ ስራ ምናምን ተብሎ ሄደ እኮ ነው። ፍሪጁን ጎረጎረው ጨርሻለሁ ምናምን ብሎ ጠራቸው። ማዘርዮ ገንዘብ ሊቀበል ማዘርዮም እንደው ልጅ በደንብ ሰርተኋላ ስንቱ መሰለ ሰራው እያለ ብሬን የበላይ ምናምን ብለው ጠየቁት። እሱስ ምን ቢል ጥሩ ነው? አረ ማዘር በጣም ከማቀዝቀዙ የተነሳ እቃ ላይ አውጡ ሲከፍቱ ብርድ እንዳይመቱት ጋቢ ለብሰው ይከፍቱ ምናምን ብሎ ሄደ። በነጋተው ማዘርዮ በጃፖኒ ነው የከፈቱት ሞቋቸው ፍሪጁ። ምን አድርጎት እንደሄደ አይታወቅም። አይ ቡቂቀ እንዳይበርዳቸው ብሎ ራሻ ሞቃቸው። እኔ የምልህ ለልጃችሁ ስም አወጣችሁላት እንዴ? አይ አላወጣንም እስካሁን። ምን አሰባችሁ? ጸጋ ልንላት አስበናል። አይ አይሆንም አይሆንም አይሆንም። ለምን ብትል ከሰከስስ? ቆይ ለምን ሁሌም እንደተወደደች እንድትቀር ለምን ኑሮ አትሏትም? እንደውም ያንተ ስም ከበደ አይደል? ኑሮ ከበደ እኮ። ስንቶቻችን እንግዲህ ስማችንን ማስቀየር እየፈለገን ግን ያው ቤተሰብ ያወጣው ነው በሚል ምክንያት ተጠግረረን እስካሁን ድረስ ያለን። እስኪ ኮመንት ላይ ትላንትና ስገባ እሺ ልክ በሩን ብርግድ ያደርገዋለሁ አውላ አልቃ ጠብቀኝ እስኪ ይኸው እናቴ ውልቅልቅ አርጋ ታቃለ እንዴት ነው ሾክዳለልኩ ሾክዳለውን ከ እኔ ደግሞ የወለቀ ነገር ሳይታቃለ በቃ አቃለ። አይ ኖ ስሜቴ ውይ በቃ ሊገነት ደረሰ። ወተት ነው እንዴ? እሺ ምንድን ነው? እሺ ከዛማ ክትት አደረኩት። እሺ ከዛስ? ከዛማ አስደሰትኳት ማድብት አጭቆ ልክ ኤሌክሽን መሆንን ዛሬ አኩራ ልክ ፓወር ኦፍ ስነካው ሪሞት መስራት አይጀምር ባቱ ተክላኩ እና ወጥ ይሄ እኛ ቤትም አሁን ሪሞት ተበላሽቷል። መጥተን አስደሰትኳት። በቃ እኔ ሪሞት የሚሰራ አልመሰለኝም ነበር። ካናል ነው ደግሞ ለዛዘው እኮ ካናል እሱን እኮ ነው ታውቃለህ። እኔ በቃ ቴክኒሻል አናት ይስማኝ my dirty mind ትላለህ don't call this somebody be there for you like I was be ለፋቱ እንደደሙ እነዚህ ወይስ ሚዲያ ሽፋን ፍለጋ ነው? እንደኔ የምር ፊልማቸው ነው ይመስለኝ የተፋቱ ነገር አይመስለኝም። ግን ከተፋታችሁ ያው ፈጣሪ ፍቅሩንና ሰላሙን አውርዶላችሁ እንድትታረቁ መኝላችኋለሁ። ፊልምሽን ከሆነ ግን ወጂ ቀጥይበት ያው የልጅ ነገር ብለናል። የማዘር መቀነት ፈተውና እንደብሮት ባቢሻ እሺ ጆተኒ ጄ የጻውከ ሰፈር ልጅ ጻል ልጅ አለ ዳኛ ነኝ ይላል። እኛ ቋ እናርጋለን ዳኛ ነኝ ቋ ምናምን ብሎ እየሮጠ ሄደ። ጊልዶ ጋር እኮ ነው ሄደው። ጊልዶ ከስቱዲዮ ወጥቶ መኪናው እየከፈተ ተገናኙ። ዘፈን ካልሰራልኛል አረ ጌታን ተቀብያለሁ በካሙዝ ይያሉ ምናምን ሲለው እሺ አለው። ሴቲንግ ላይ ገብቶ ምናምን ዘፈን ሰራለት። ክሊፕ ሰራልኝ እኔ ሰው አላቅም ምናምን አለው። ማን አለ ምን ዳይሬክት ፍጹም ይጣራ ተባለ። ፍጹም መጣ። ፍጹም ደግሞ ዳይሬክቱንም ኤዲቲንጉንም ትወራው ነው ካልሰራው አንተ ደግሞ ባለቀለሙችንም ተውና አበላሽ ደግሞ ካንተም ሰው ማለዳ ኮኮቦች ብለ ዳኛ ተሆናለ ትወና ታስችም ምናምን አሉትና እሺ አለ። የሰፈራችን ልጅ አስመረጡት። ሴት ይሁንል ወንድ ክሊፕ ላይ ሲባል ሴትም ወንድም ሲል ዲጄ ሊ ተጠራች። ኪቲኖ ረላት ረክርከራ እሺ ፕሮግራም ተባለ። አዎ አለ የዘርፌ ይሻላል የሳሩ ምናምን ይደና ነገር የለውም በቃ ዘርፌ እንከባል ሳሩን ዛጋ ሽቡ ሽቡ ታርክ ተባለ። ያ ነገር ይኑሩ አሉት ይኑሩ አለ። ሄኖክ መጣ ዛጋ ለምጥ ለምጥ ታርክ ተባለ። ለማስተሳሰር ለቅሶ ነገር ይኑሩ ምናምን ምናምን ሲባል አዎ ዛጋ ሰለሞን ተጠራ። እንደገና ደግሞ ለማጨብጨብ ደግሞ እነ ሰራው የተሷፈራው ምናምን እነ ነዋይ ምናምን ዛጋሉ ከበሮ ይመታ እነ ስታሊናል ጥሩምባ ሚነፋ ዛጋ ተመስገናል። ለማሳሰር ደግሞ የእናትነት ፍቅር እንዲኖረው ጅጅክያ ትምጣ ተባለ። አዋል መጋረጃ የሚያክልጡት ማሳጃ ነው ለቃ እዮብ ልታጠባ ወስተን እኔ አርግ ያለው አልጠባም ማለት ልጅ ከየት ይምጣ? ልጅ ያሪ መጣ ልጅ ያሪ ዛጋ ጠባ። ከዛ እዚህ ጋር ደግሞ መብራት ምናምን እንደዚህ እንደጠፋ የሚዝ ደግሞ መብራት ኃይል ስለማያሰማምል ዋክፍሎች
ዋክፍሎች እዚህ ጋር መብራቱን ምናም ሸፈሩት። እንደገና ደግሞ የፊንፊኔ ልጅ አለ አንድ። እሱ ማንኛውም ክሊፕ ካልሰራ አላሰራም ይላል። ማንዴላ እሱ ምዛ ጋር ገባ። ዘመኑ የሰይጣን ነው። እንዲባረክ ደግሞ ማን መጣ? ጩቤውን ይዞ ተዘቶ መጣ ሊባረክ በጩቤ። አሪፍ ክሊፕ ተሰራ ምናምን ምናምን ተለያዩ። ማታ ቤት ገብቼ ከፍቷለሁ ዘፈኑ ተለቋል። የጧቱ ልጅ ዳኛ ነኝ ይላል። ቋ ዳኛ ነኝ ቋ ዘፈኑ ነው ብዬ ተኝቼ በበነጋቶ ተነስቼ ደግሞ ቴሌቪዥን ከፍታለሁ። ሰይፉ ላይ ቀርቧል። በሁለት ቢሊዮን ብር የተሰራ ክሊፕ አዱ ሪዞርት ምናምን ስፖንሰር ያደረገች ተብሎ ከተማው ቀውጥ ይሆናል። እንዲህ ሰይፉ ምንድን ነው የሚያቀርበው? አሞራ እኮ ነው የቀረው። የሚበራ አሞራ ይዞ እንዲህ ጎትቶ ኢንተርቪው ማድረግ እኮ ነው የቀረው። አይ ባቢ፣ በአንድ ድንጋይ ነፍስ አልመጣም። ምላስ ከብዷል። እውነት እውነት ደግሞ ምን ይሉታል መሰላችሁ? ደረት ደረት ለፍለፍ ይባላል። ሶ that one there was a violation personally I wouldn't have. You messes brother, you messes. My reaction to speed skating troll before eating a 5 meter. Let's see. Here we go. ለ5 ሚሊዮን ማለት ነው ስንት መሰላችሁ ይቀርው? 1000 ሰው ምናምን ይቀርው። አክቹሊ 900 ምናምን ሰው ነው እንደሙሉ ላይ ይቀርው። አክሽ ሰው የተመጣ ነው እየቀነሰ ነው ይሄን እኮ አክሽ አክሽ ቀን አረላስ አይዚ አይዚ አድርጂ ሰው ያየው 10000 people bro y'all serious come on bro no come on no come on bro stop come on bro 10000 people just unsub like that bro like real talk 10000 people just unsub like that bro it's not funny bro አድርጂ ሰው አየር ላን ሰብስክራይብ ያረቀው በጣም እኮ የሚያዝናና ብረት ሰምን ያለው እሺ ማክ የሞላ ነው የሞላ ነው ብራዘር የሞላ ነው ቹጬ ነው ይቀራ ቹጬ ነው በጣም ይቀራ ኦ ያበደ የምረን ያስነቀሉት የምር ማለት ነው። አፍሪሽ ሰው አንዴ ተሳሳ በጣም ይለያል እናቴ። እንኳን ተፋቱት ራውን ብትፋቱት አሪፍ ይመስለኛል። አደረሰች የምራሰብኩት እኮ እኔ እንደዚህ ለ5 ሚሊዮን ቢ ያረኩ አይ የኔ እንኳን ሰብስክራይበሮች እንደዚህ እንደዚህ አይነት ጨዋታ እንጨቶም ከኔ ጋር የምር ግን አዛ ነገር ነው የምር ማለት ነው። የኛ ሙሽራ በራችን እንደ ፀሐይ ጨገሰኮ እሺ ብቻ ሽለ ሽለ ሙጂዚ
ወንድ ነው እኮ መስሎ አረጋ እኔ አላላገጠም እንደዚህ አይነት ነገር አያደርስ ነው የምር የምር እዚህ ለባልሽ መረ ስጪው ስጪው ናቢ እዚህ ለባልሽ ማሳምረኝ ስጪው ተቀመጭ በለምደፈትጭው የሰላም ተስፋ የሰርግ ላይ የነበሩ አንዳንድ ያልታዩ ቪዲዮዎች ነበሩ እስኪ እንያቸው ያ ለብዙም ስለማናያቸው ፈታ ሲሉ ስናየ ዋው እንደዚህ ዘሩ አላችሁ እንዲያስብላል አንዳንዴ ብቻ ይመቻችሁ ፓይ can I have a piece sure ooh let me have some of that cool whip what did you say you can't have a pie without cool whip cool whip cool whip yeah you mean cool whip yeah cool whip cool whip cool whip cool whip cool whip you're saying it weird why are you putting so much emphasis on the h what are you talking about I'm just saying it cool whip you put cool whip on pie pie tastes better with cool whip say whip whip Now say cool whip. Cool whip. Cool whip. Cool whip. Hey animation family guy ላይ ያች ሰዎች ግን ይውት የምር አንቨር ፊልም ነው እና ደግሞ ብዙ ክስተቶችንም የሚታይበት ፊልም ነው በነገራችን ላይ ብዙ ነገሮች እዚህ ፊልም ላይ የታዩት ነገሮች እውን እየሆኑ ነው ትንበያስኪ መስል ድረስ ያላ ያያችሁ ሰዎች በተውት መከራለሁ ስለይ ከነና ካንተ ማን ነው ጎበዝ? ስለይ ማን ነው ጎበዝ? እንጃንግ እኔ ሰፈር ውስጥ ማንንም ያቀኛል እንገሪሽ ማለት ተሰፈር ስሚ ዘለቀ ባል ይገባል ምን ማለት ነው እያቂዎቹ ራስ ዘለቀሽ እህ ወንድነት ነው የሚፈታተን ነገር ነው ይገባችሁ ከሌላ ሰፈር ውስጥ ታጥጥሪኝ ነው አረ ለምን ስሜን ነገርኩት ተሰፈር ስሚ ዘለቀ ባል ይገፈ ነው ወቁልኝ የታወቀ ነው እንግዲህ የሰሙን አውጣል ግን ልብ ብላችሁ ሰምታችሁታል ፈርስሚ ዘለቀ ባል ይገባ ምን ያለ የሰፈሩ ሴቶች እንዳዳረሰ ዛሬ ቪዲዮቻችን እኔ ይመስል ነበር አይ ሆፕ ከኔ ኩል ፈታ ዘና እንዳላችሁ እንዲ ፈታ ዘና ብለን ማለት ላይክ አንሳል ካላችሁ ላይክ ያርጋ ላይክ አርገር ራሷን ጠገብሉን ካላችሁ ሼር ምልክቷን ነኩትና ከየትኛው ሰከንድ ጀምሩ እንዳለውን ትመርጡለታላችሁ ሰከንድ እንታዩና ከዛ ሼር ታረጋላችሁ ሰው ያን ቪዲዮ ሲከፍተው ከሚያስቀው ፓርት ጀምሮ ነው የሚያየው ከፈለገ ሙሉ የሚያየው ማለት ነው በዚህ መልኩ ለወላጅ ዘመዶች ሼር ማድረግ ይችላሉ ሰብስክራይብ ሳታርጉ እስካሁን ስቴ ነበራችሁ ሰዎች ኮንቲኒው ካላችሁ እንዴ ያው ካላችሁ መታሽጋ ሰብስክራይብ ምትል እንግሊዘኛ ቃል አለች እሷን አንድ ጊዜ በመንካት ሰብስክራይብ ያረጉና ሰብስክራይብ ሲያረጉ ደግሞ የምትመጣ ደውላለች ደውሏል አንድ ጊዜ በመንካት ኦል ያረጉታል በየጊዜው መልክላችሁ ቪዲዮዎች በትኩሱ ኮል መፍት እናንተ ጋር ይደርሳል ምክንያቱም ፋሚሊ ፕላስ ሆናችሁ እዚህ ቪዲዮ መጨረሻ ላይ ሁለት ቪዲዮዎችን አስቀምጣላችኋለሁ በእነሱም ቀኖትን ማሳመር ይችላል ከኔ ጋር በሌላ ባሪ ፈታ ዘና በሚያረጋችሁ ቪዲዮዎች እንገናኛለን እስከዛው ድረስ ፒስ